የዊንዶውስ ኦፕሬቲንግ ሲስተም አምራች የሆነው ማይክሮሶፍት አዲሱን ምርቱንና ስሙን በጁን 24 ሊያስተዋወቅ አስቦ ነበር። ጁን 24 ማለት የሚቀጥለው ሳምንት ወይም ደግሞ ሐሙስ ላይ ማለት ነው። ግን ከዛ ቀደም ብሎ በሆነስ ባልታወቀ ሰው ኦንላይን ላይ አፕሎድ ተደርጓል። ይህም ማክሰኞ ዕለት ተለቋል ማለት ነው ማይክሮሶፍት። ይህም አዲሱ ፕሮዳክቱ ማይክሮሶፍት ዊንዶውስ 11 ነው። ስለዚህ በዛሬ ቪዲዮአችን ላይ ስለዚህ ቪዲዮ ላይ ስለ ዊንዶውስ 11 ምን አዳዲስ ፊቸሮች እንዳሉት እንዲሁም ደግሞ እንዴት ከምን ላይ አወርዳችሁ መጠቀም እንደምትችሉ አሳያችኋለሁ። አብራችሁን ቆዩ። ሰላም፣ ይህ ገፅታዎች ነው። ስለዚህ እንደተለመደው ከመጀመራችን በፊት ይህን ቪዲዮ ተወዱታላችሁ። ስለዚህ ላይክ ማለታችሁን አትርሱ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ብላችሁ የደወል ምልክቷን ነክታችሁ ኦንላይን ማድረጋችሁን አትርሱ። ስለዚህ እንደነገርኳችሁ እስካሁን ኢቨንቱን ማይክሮሶፍት አናውንስመንት ኢቨንቱን ለጁን 24 አድርጎታል። እስካሁን ምንም ማይክሮሶፍት አናውንስ ያደረገው ነገር የለም። ግን ዊንዶውስ 11 ኦልሬዲ ሊክ አድርጓል እና ብዙ ሰዎች እየተጠቀሙት ይገኛሉ። ስለዚህ ይሄንን እንዴት ዛሬ ጭነን እናያለን ማለት ነው። ለዛሬ የምጠቀመው ይሄኛውን ዊንዶውን አሁን ያለውን ይሄን ዊንዶው 10 ስለምፈልገው እኔ ብዙ ፋይሎች ወይም ደግሞ ጀስት አሁን መቀየር ስላልፈለኩ፣ ምክንያቱም አሁን ጀስት ስቴብል ቨርዥን አይደለም፣ ለወደፊት ነው ስቴብል ቨርዥን የሚወጣው። ያ ማለት ከጁን 24 በኋላ የተለያዩ አፕዴቶች ስለሚኖሩ አንደኛውን ያኔ ስለምጭነው እኔ ለአሁን ቨርቹዋል ቦክስ ላይ ጭኜ ማሳያችሁ ማለት ነው። አጫጫኑ በጣም ቀላል ነው፣ ምንም የሚከብድ ነገር የለውም። ልክ እንደ ድሮዎቹ ዊንዶው ነው። ምንም ተመሳሳይ የአጫጫን ዘዴዎች ነው ያሉት እና እንዲሁም ሳታዩት የመጀመሪያውን የመጫኛ ስክሪን ራሱ የዊንዶውስ 7 ይመስላል። ትንሽ ከላይ ስክሪኗ ዊንዶውስ የምትለው ሎጎ ብቻ ነው የምትቀየረው። ስለዚህ እንግሊዝኛ ማንበብ እስከቻላችሁ ድረስ በቀላሉ ይህንን ማድረግ ትችላላችሁ ማለት ነው። ስለዚህ ጀስት እኔ እንዴት እንደሚደረጉ ስክሪን ላሳያችኋለሁ ማለት ነው። ከዛን አጫጫኑ የፋይል ኮፒ አደራረጉ ካለቀ በኋላ ካንትሪ ምረጡ ይላችኋል። ካንትሪያችሁን ትመርጣላችሁ። ከዛን የስ ቋንቋችሁ ምረጡ ይላችኋል። ኪቦርድ ሰከንዳሪ ካላችሁ መምረጥ ትችላላችሁ። ከሌላችሁ ስኪፕ ብላችሁ ማለት ትችላላችሁ። ከዛን ኢንተርኔት ካላችሁ ለአፕዴት ቼክ ያደርጋል። ከዛን ማይክሮሶፍት አካውንት ካላችሁ ማይክሮሶፍት አካውንታችሁን ማስገባት ትችላላችሁ። እኔ አለኝ፣ ስለዚህ ማይክሮሶፍት አካውንቴን ሳይን አደርጋለሁ ማለት ነው። ፓስወርድ ይጠይቃችኋል። ፓስወርዳችሁን ታስገቡልታላችሁ። ከዛ ሎጊን ያደርግላችኋል ማለት ነው። ይሄኛው ለጀስት የማይክሮሶፍት አካውንት ካላችሁ ነው። ከሌላችሁ ጀስት ይሄን ፓርት ስኪፕ ማድረግ ትችላላችሁ። ከዛን ፒን እንድታስገቡ ይጠይቃችኋል። ይሄም ፓስወርድ እንድታስገቡ ማለት ነው። ስለዚህ እኔ ፓስወርድ አስገባለታለሁ። ከዛን ፓስወርድ ካስገባችሁ በኋላ ኦኬ ትላላችሁ። ከዛን ዋን ድራይቭ እንድትጠቀሙ ይፈልጋል። ኖ ሌላ ቦታ ስቶር አደርጋለሁ ላችሁ ኔክስት ማለት ትችላላችሁ ማለት ነው። ዋን ድራይቭ ማለት የማይክሮሶፍት ኦንላይን የሚያዘጋጀው ክላውድ ስቶሬጅ ነው። እሱ መጠቀም ትችላላችሁ። ከዛን ይሄኛው ስክሪን ይመጣል ማለት ነው። እንደምታዩት ከዊንዶው 10 ትንሽ ይለያል። ከዛን አሁን ትንሽ የቨርቹዋል ቦክስ ላይ ስለምጠቀም እንትኑን አንዳንድ ቨርቹዋል ቦክስ ሴቲንጎችን እንዲት ላድርገው። እናንተ እሱን ማድረግ አይጠበቅባችሁም። ጀስት እሱን ተውት። ከፈተ ማለት ነው። ስለዚህ እንደምታዩት ነው። ይሄ ነው ዊንዶውስ 11 እንደምታዩት ነው። ትንሽ አዳዲስ ፊቸሮች አሉት። እንደምታዩት የስታርት ሜኖቹ ምናምን ነገር ወደ መሃል መጥተዋል። እስቲ ስታርት ሜኑ ነክተናል ነው እና ትንሽ ባክግራውንዱ ዌልፔፐር ምናምን ሌላ አይነት ነው፣ ያምራል። ዌልፔፐሩ ራሱ ተቀይሯል እንደምታዩት ነው። ከዛን ስታርት ሜኑ ላይ ስገቡ እንደ ድሮ አይነት አይደለም፣ ትንሽ ለየት ይላል። እንደምታዩት ከርቭድ ነገር ናቸው ጥጎቹ ራሱ። ከኋላ የሚታያችሁ ከሆነ እዚህ ጋር ድሮፕ ሻዶዎቹ ሻዶ የቦክሱ ሻዶ አለ። ከዛን እዚህ ጋር ታይሎቹ ምናምን ነገር አሁን የሉም። ክሊር የሆነና የሆነ የሚያምር አይነት የሚስብ አይነት ነገር ነው። ቀጣይ እስቲ ሰርች በተናን እንካት። ሰርች በተናን ስነካት ኦልሞስት ተመሳሳይ ነገር ነው። ትንሽ ዊንዶው 10 ነው ኤዲት ያደረጉት ነገር እና እስቲ ሰርች ባሩ እስቲ ፋይል ኤክስፕሎረር ላይ ለምሳሌ ገብተን እንሞክረው። ሶ ፋይል ኤክስፕሎረር ላይ ገብተናል። ያን ያህል ትልቅ ለውጥ አይታየኝም። ከላይ እንደምታዩት የላይኛው ፓርት ልክ እንደ ዊንዶው 10 ላይ እንዳለው አይነት ነገር ነው። ትንሽ እዚህ ዴስክቶፕ ምናምን የሚሉት አይከናቸው ሌላ አይነት ነገር ነው። ያምራል። አይከናቸው ተመችቶኛል።
ሌላ ብዙም ለውጥ የሚታየ ነገር የለም። እንደምታዩት ነው። ላይክ በግራ በኩልም ዝርዝሮቹን ካያቻቸው ልክ ድሮ እንደነበረው ነው። ሼር እስቲ ለምሳሌ ሼር ላይ እንግባ። ሼር ላይም ስትገቡ እንደምታዩት ነው፣ ተመሳሳይ ነው። ቪው ላይም ብንገባ አይ ቲንክ ተመሳሳይ ይመስለኛል። ቪው ላይም እንደምታዩት ነው፣ ተመሳሳይ ነው። ምንም ያን ያህል ለውጥ የፋይል ማኔጀር ላይ እየታየኝ አይደለም፣ ፋይል ኤክስፕሎረር ላይ። ሌላው እስቲ ሴቲንግ ላይ ገብተን ነው። እስቲ ሴቲንግ ላይ ልንግባ። ትንሽ እዚህ ጋር ሴቲንግ ለየት ይላል። ሌላው ኖርማል ነው እንደምታዩት። ሴቲንግ ውስጥም ተመሳሳይ ነገር ነው፣ ያን ያህል ለውጥ የለውም። እስቲ ሌላ ሜቢ አክሽን ሴንተሩን እስቲ ነው፣ አክሽን ሴንተሩ ላይ እንግባ እስቲ ለውጥ ካለ። ኦኬ አክሽን ሴንተሩ እንደምታዩት ነው፣ ተመሳሳይ ነው። ጀስት ትንሽ እዚህ ጋር የሆነ ራውንድ ኮርነር ነው ያላቸው፣ ላይክ የሆነ ሪጅ ነገር አይመስሉም፣ የሆነ ከርቭ ነገር ናቸው። ሌላው አለ በቃ ጀስት ዊንዶ 10 ላይ ያለው አይነት ነገር ነው። ናይት ሞድ ናይት ሞድ ማለት ነው፣ ወይም ደግሞ እንደ ብሉ ላይት ኢፌክቱን የሚቀንስላቸው አይነት ማለት ነው። ማታውቁት ካላችሁ ናይት ላይት የሚለውን እንጂ ሌላ ምንም ሌላ ነገር እዚህ ጋር እየታየኝ አይደለም። ሌላው እስቲ ድምጽ ለምሳሌ ድምጽ መጨመሪያን ብንነካት ለውጥ ካለን ያው እንደምታዩት ነው። ላይክ ድሮ እንዳለው ነው፣ እንደ ዊንዶ 10 ነው። እዚህ ጋር ምንም ለውጥ የሰሩት ነገር የለም። ሜቢ ለወደፊት ከጁን 24 በኋላ ለውጥ ያኔ ሲለቀቅ ለውጥ ሊኖር ይችላል እነዚህ ነገሮች ላይ። ለምሳሌ እስቲ ሰርች ባር ላይ ሰርች ያደርግን ደግሞ እንሞክር እስቲ ያለ ለውጦች ካሉት። ለምሳሌ ሴቲንግ ላይ ነው፣ ሴቲንግስ እንደምታዩት ነው። ላይክ እንደ ድሮ ዊንዶ 10 ላይ እንዳለው ነገር ነው ሰርች ያደራረጉ። ሴቲንጎቹ፣ ዝርዝሮቹ፣ ድሮፕ ዳውኖቹም ተመሳሳይ ነገር ናቸው። የሚዘረዘሩት ነገር ላይክ እንደ ዊንዶ 10 ላይ እንዳሉት ነው። ከታች የታችኛው ቢንግ ሰርች አለ። ሌላ ምንም የሚታይ ነገር የለም አዲስ ነገር። ሌላው ምንድነው እንትን ማድረግ ትችላላችሁ። እዚህ መሀል ላይ ሴንተርድ የሆነውን የታስክ ስታርት ሜኑ ምናምን ወደ እንደ ድሮ ልክ እንደ ዊንዶ 10 ዊንዶ 7 ላይ እንዳለው በግራ በኩል ማድረግ ትችላላችሁ ማለት ነው። ሴቲንግ ላይ ገብታችሁ እነሱ ማስተካከል ትችላላችሁ። ለምሳሌ ጌት ስታርት ወደ ስንገባ እንደምታዩት ጀስት ሞመንት ይላችኋል። ከዛ ዌልካም ይላል። እስቲ ጌት ስታርት እንበለው። ከዛ ኒው ፋይል ኦልሬዲ ሂር። ኦኬ ጌት አፕዴት መጣ። ሶ አይ ቲንክ ጌት አፕዴትን ብንነካ ወዴት ይወስደናል? እስኪ እንካ። ኦኬ ወደ ዊንዶውስ አፕዴት ነው የሚወስዳችሁ። ምንም ነገር የለም። ጌት አፕዴት ስትነኩት ወደ ዊንዶውስ አፕዴት ይወስዳችኋል። እስቲ ሌላ ነገር እንሞክር፣ ሌላ ነገር ካለው። ኦኬ አኒሜሽኑ ምናምን ካያችሁት ስሙዝ ነገር ነው። ለምሳሌ ሚኒማይዝ እስቲ እናድርገው። እንደምታዩት ነው ካያችኋት አይከናም ትንቀሳቀሳለች። ማክሲማይዝ ሲያደርግም ያለው አኒሜሽን የሆነ ያምራል። ካያችሁት ሚኒማይዝም ሲያደርግ ደስ ይላል። አኒሜሽኑ ተመችቶኛል። በተለይ ከርቭድ መሆኑን አራት ማዕዘን ነገር ሲሆን ብዙም ደስ አይልም። ከርቭድ የሆነ ነገር ብዙም ደስ የሚለኝ ነው ማለት ግራፊክስ ነገሮች ላይ። ለዛም ይሆናል ሜቢ ነው የወደድኩት። ኦኬ እና እንደምታዩት እዚህ ጋር ለምሳሌ እንትን ስታደርጉ በአንድ ሺፍት በአንድ ኮርነር ብቻ እንዲያደርግላችሁ ስታደርጉ ድራግ አድርጋችሁ ጥግም ታስይዙት። አሁን እንደዚህ አይነት ሴቲንጎችም አሉት። ሜቢ ዚስ ዋን ኢዝ ኒው። ሶ አንዱን ጥግ ብቻ አንዱን ይዛችሁ እዚህ ጋር አንዱን ጥግ ስትነኩ በአንድ ጥግ ያደርግላችኋል። ይሄን ተመችቶኛል። ይሄኛው ብዙ ጊዜ እየወሰዳችሁ ጥግ አይመችም። እንትን ለዊንዶውስ ላይ አራት እዛ ጥግ ላይ ብቻ ለምሳሌ አራት ዊንዶዎችን ለማድረግ እያንዳንዱ ብዙም አይመችም ነበር። በአሁኑ ግን እንደዚህ በቀላሉ ይሄን ተጠቅማችሁ ማድረግ ትችላላችሁ። ስለዚህ ጫን ስትሉት ነገር ይመጣል። ወይም ደግሞ ራይት ክሊክ ማድረግ ትችላላችሁ። ለምሳሌ እስቲ ሴቲንግ ላይ ገብተን ወደ ግራ በኩል እንዲሆን እናድርገው፣ ስታርት ሜኖቹ ማለት ነው። ስለዚህ ሴቲንግ ላይ እንግባ። እዛ ራይት ክሊክ አድርጋችሁ ታስክ ባር ሴቲንግ ላይ መግባት ትችላላችሁ። ከዛን እንደዛ እዚህ ላይ ከገባችሁ በኋላ ከላይ ታስክ ባር አላይመንት የሚል አለ። ሶ ከላይ እንደምታዩት ታስክ ባር አላይመንት አሁን ሴንተር ላይ ነው ያለው። ስለዚህ እሱን እስቲ ሌፍት እናድርገው። ሶ ሌፍት ስታደርጉት እንደምታዩት ነው ወደ ድሮ እንደ ዊንዶውስ 10 A7 ላይ እንዳሉ ተመልሷል። በቀኝ በግራ በኩል ሆነ ማለት ነው። ስለዚህ እንደዚህ አድርጋችሁ በጥግ በኩል አድርጋችሁ መጠቀም ትችላላችሁ። ለአሁን ግን ሴንተሩ ተመችቶኛል። ስለዚህ ሴንተር ላይ አድርገን ሌላው ዊንዶውስ ዴስክቶፖቹ ናቸው። ዴስክቶፑ ኖርማል ሁሉም ላይ ያሉ አይ ቲንክ ዊንዶውስ 10 ላይ አለ፣ 7 ላይ አለ። እዚህኛው ላይ ደግሞ ትንሽ ለየት የሚለው ተመሳሳይ ነው፣ ግን አንዳንድ ፊቸሮች ነው የተሰጡለት። እንደምታዩት እዚህ ጋር ለምሳሌ ራውንድድ የሆነ ነገር ነው። ከርቮቹ እንደምታዩት ስሙዝ ናቸው።
እና ዴስክቶፖቹን ልክ እንደ ድሮ መጨመር የምችለው ነገር ነው። እዚህ ላይ ብዙም አዲስ ነገር አላየሁም ዴስክቶፕ አድ ማድረጉ ላይ ማለት ነው። ሌላ አዲስ ያየሁት ነገር ምንድነው ዊጀትስ የሚለው ፓርት ነው። ስለዚህ ዊጀት የሚለውን ስንነካው ለምሳሌ እንደምታዩት ነው። ከላይ ሰዓት አለ፣ ከዛን ቴምፕሬቸር ያሳየናል፣ ከዛን በግራ በኩል የመኒ ከረንሲ ለውጦችን ያሳየናል። ከዛን ከታች የእግር ኳስ ዩሮካፕ ካለ እዚህ ጋር ውጤት ያሳያል። ሌላዎቹ ዜናዎች ናቸው ማለት ነው። ይሄኛው ትንሽ እንትን ይላል፣ አዲስ ነገር ነው። ይሄንንም ማምጣት የምትችሉት ጀስት አካውንቱ ካላችሁ ነው። ማይክሮሶፍት አካውንት ካላችሁ ያመጣላችኋል በቀላሉ። ሌላው ይሄ ነገር ዳርክ ሞድ ይኖረዋል ብዬ አስባለሁ። ሴቲንግ ላይ ገብተን ዳርክ ሞዱን ቼክ እናድርገው። ስለዚህ ሴቲንግ ላይ እንግባ፣ ዛን ከለርስ ላይ እንግባና አይ ቲንክ ዜም ላይ እንግባ። ከዛ በኋላ እንደምታዩት ነው ዳርክ ሞድ አለው። ስለዚህ ለምሳሌ ዳርክ ላይ አደረግ ነው። ዋው ዳርኩ ያምራል። እንደምታዩት ባክግራውንዱ ራሱ ለሱ የተዘጋጀለት ባክግራውንድ አለ። ነጭ ነበር ጥቆ ተቀየረ። ስታርት ሜኑም ሲገቡ ከባክግራውንዱ ጋር ይሄዳል። ትንሽ የሆነ ብለሪ ነገር ነው። ያን ያህል ብለርም አላደረገም አላ ትንሽ ፈዘዝ ብሎ ብቻ ያምራል። እስቲ ለምሳሌ ራይት ክሊክ እናድርግ። ራይት ክሊክ ስታደርጉ ደግሞ እንደምታዩት ነው ሪፍሬሽ ምናምን አሉ። ሜቢ ትንሽ አዲስ የሆነው ኦፕን ኢን ዊንዶውስ ተርሚናል የሚለው ፓርት ነው። ኖርማሊ ይሄ ነገር ሊነክስ ተጠቃሚ ከሆናችሁ ታውቁታላችሁ። ኦፕን ዊዝ ተርሚናል አለ ብዙ ራይት ክሊክ ስታደርጉ። ዊንዶውስ ላይ ይሄ የመጀመሪያ ይመስለኛል አዲስ ነገር ያየሁት ማለት ነው። ሌላ እስቲ ድምጾቹ ናቸው። ድምጾቹን እንሞክራቸው እስቲ ለምሳሌ። ስለዚህ እነሱን ለመሞከር ሳውንድ ላይ እንግባና ሳውንድ ስንበለው ከዛ አዳዲስ ድምጾች ካሉት ለምሳሌ አስትሪክ የሚለውን ሞክር የመጀመሪያው። አንዳንዶቹን እንስማቸው። ከአዳዲሶች ሳውንዶች አንዳንዶቹን እንስማቸው። እንዳያቻቸው ናቸው ሳውንዶቹ ደስ ይላሉ። ላይክ አሁን ፍሌሽ ስናቀሉና ስቀይሩም አዲስ አይነት ፊቸር ነው። ሌላ አይነት ድምጽ ይኖራል ማለት ነው። ኤረሮች ሲመጡም ኖቲፊኬሽኖችም ሲመጡ ሌላ አይነት ድምጽ ነው የሚኖረው። ከድሮ ትንሽ ቀየር ይላል ሳውንዱም። ይሄም ሌላ አዲስ ነገር ነው ያየሁት። ስለዚህ በአጠቃላይ ዊንዶውስ አፕዴት ይሄን ይመስላል እና በአጠቃላይ ያየሁት ነገር ቢኖር ሳውንድ አፕዴቶቹ ከአንዳንድ አፕዴቶች ውጪ አብዛኛው ነገር እንደምታዩት ዊንዶውስ 10 ነው የሚመስለው። ላይክ አዳዲስ አፕዴት የተደረጉትን ሌተስት ቨርዥን የሆኑት ዊንዶውስ 10ዎች ነው የሚመስለው። ስለዚህ ያን ያህል ለውጥ አላየውም። አዳዲስ ለውጦች ከጁን 24 በኋላ ልናይ እንችላለን። ስለዚህ ይሄን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። እንደወደዳችሁ ተስፋ አደርጋለሁ። ከተመቻችሁ የዚህን ዊንዶውስ አጫጫን ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ቶረንቱና ዳይሬክት ዳውንሎድ ሊንኩን ዲስክሪፕሽን ላይ ታገኙታላችሁ። እንዲሁም እስቲ ከዚህ ካሳያችሁ ቪዲዮዎች ላይ ካሳያችሁ ፊቸሮች ላይ የተመቻችሁ ፊቸር ካለ ኮሜንት ላይ ጻፉልኝ። ይሄን ቪዲዮ ላይክ ማድረጋችሁን አዲስ ከሆናችሁ ደግሞ ለዚህ ቻናል ሰብስክራይብ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።